ትግራይ ክልል ውስጥ በእስር የሚገኙ የቀድሞ መከላከያ አባላት ሞተዋል በሚል በመንግስት መርዶ ቢ ወታደሮቹ የሰሜን ኢትዮጵያ በሚል በሚታወቁና በፕሮቶሪያ ግጭት ማቆም ስምምነት በተቋጨው ትግራይ አማራና አፋር ክልሎችን ባደቀቀው ጦርነት ተሳታፊ የነበሩ የሀገር መከላከያ ሰራዊት አባላት መሆናቸውንም ቤተሰቦች ተናግሯል በትግራይ ክልል ተዋጊ ኃይሎች ተይዘው በእስር ላይ የሚገኙ የእነዚህ የመከላከያ ሰራዊት አባላት በሐረር ሚዛን አማንና ነገሌ ቦረና አካባቢ የሚኖሩ የሰራዊቱ አባላት ቤተሰቦች እንዳሉት ከሆነ የቤተሰባቸው አባል የሆኑ ወታደሮች በጦርነቱ ሞቷል ተብሎ በመንግስት መርዶ ተነግሯቸው ነበር ይህን ከሆነ በኋላ ግን በቀይ መስቀል በኩል ከወታደር ቤተሰቦቻቸው ጋር በስልክ እንደተገናኙና አሁንም አልፎ አልፎ ስልክ እንደሚደውሉላቸው የወታደሮቹ ቤተሰቦች ተናግሯል ኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር ፖለቲከኛ በቴዎርጌስ አስራተ ቀብር ዛሬ በትውል ስፍራቸው መቂ ከተማ መካነ ኢየሱስ ቤተ ክርስቲያን ተፈጸመ አቶ በቴ ማክሰኞ ሚያዚያ አንድ ቀን 2016 ዓ ም በጥይት ተደብድበው መገደላቸውና አስክሪናቸውም ከመቂ ከተማ ወደ ባቱ ዘዋይ መውጫ መንገድ ዳር ተጥሎ የተገኘው ትናንት ማለዳ እንደነበር ተዘ የኦሮሚያ ክልላዊ መንግስት በአቶ በቴ ኦርጌሳ ላይ የተፈጸመውን የግድያ ወንጀል አጣርቶ ለህዝብ ይፋ ያደርጋል ሲል አስታውቋል ምርመራው በጸጥታ አካላት ተጣርቶ ይፋ እስኪደረግ ተጠያቂነቱን ለየትኛውም አካል ከመስጠት መቆጠብ ያስፈልጋልም ሲል አክሏል የኢትዮጵያ ሰብዊ መብት ኮሚሽን ይሰመኮ የአቶ በቴ የግድያ ገለልተኛና ሙሉ በሆነ ምርመራ በአፋጣኝ ተጣርቶ ወንጀለኞች ለህግ እንዲቀርቡ ሲል ጠይቋል የዩናይትድ ስቴትስ መንግስትም በውጭ ጉዳይ መስሪያ ቤቱ የአፍሪቃ ጉዳዮች ጽፈት ቤት በኩል ባወጣው አጭር መግለጫ የኢሰመኮን ጥሪ መቀላቀሉን ገልጿል አንድ አመት ሊደፍን በጣት የሚቆጠሩ ቀናት የቀሩት የሱዳን የእርስ በርስ ጦርነት እንዲቆም የተባበሩት መንግስታት ድርጅት ተመድ ጥሪ አስተላለፈ ተመድ ከጄኔቫ ዛሬ ባስተላለፈው መልእክት ጦርነቱ ለሱዳናውያን ከሚሸከሙት በላይ ሆኗል ብሏል የፊታችን ሰኞ ሚያዝያ ሰባት ቀን አንድ አመት በሚሞላው የሱዳን ጦርነት የተነሳ በሺዎች የሚቆጠሩ ተገድለዋል ከስምንት ሚሊዮን በላይ ተፈናቅለዋል የሰብዊ እርዳታ ለጋሾች በሱዳን የሰብዊ ቀውስ አሁንም ካለበትም ሊባባስ እንደሚችል በተደጋጋሚ አስጠንቅቋል በሱዳን ጦር ሰራዊት ጠቅላይ ተማዦር ሹም እና የሀገሪቱ የበላይ ጀኔራል አብድልፈት አልቡራን ፊታውራሪነት የተጀመረው ጦርነት አንድ አመት ሊደፍን አራት ቀናት ብቻ እስራኤል ዩናይትድ ስቴትስ የአውሮፓ ህብረት ብሪታንያና ተከታዮቻቸው በአሸባሪነት የፈረጁት የፍልስጤሙ ታጣቂ ቡድን ሐማስ መሪ ሶስት ልጆች ተገደሉ የእስራኤል ጦር ከአየር በሰነዘረው ጥቃት ተሽከርካሪ ውስጥ እንዳሉ የተገደሉት የሐማስ ወታደራዊ አባላት ናቸው እስራኤል ሰሜን ጋዛ ውስጥ ትናንት በወሰደችው የአየር ጥቃት የሐማስ ኃላፊ እስማኤል ሀኒዬ ሶስት ልጆች አራት የልጅ ልጆች መገደላቸውን የሐማስ ታጣቂ ቡድን ገልጧል ሌሎች ተጨማሪ አስር ልጆች እንዳላቸው የሚነገርላቸው የሐማስ መሪ ስለ ቤተሰቦቻቸው መርዶ ሲነገራቸው የሚያሳይ የቪዲዮ ምስልም ታይቷል እስማኤል አንዬ እንደ ጎርጎሮስ አጣጠር በ2019 ከጋዛ ወጥተው ከዚያን ጊዜ ጀምሮ በግዞት የሚኖሩት ካጣር ውስጥ ነው ሩሲያ ከአየር በተሰነዘሩ መጠነ ሰፊ ጥቃቶች ከዩክሬን ዋና ከተማ ኬቭ አቅራቢያ የሚገኘውን ግዙፉን የኃይል ማመንጫ አወደመች። በጥቃቱ በርካታ የዩክሬን ግዛቶች የኃይል መቋረጥ ተከስቶባቸዋል ሩሲያ ከሰማንያ በላይ ሚሳይሎችና አልባ። ጥያራዎች የተወነጨፉ ቦምቦችን ኬቭ ላይ አዝንባለች ሩሲያ ጥቃቱን የሰነዘረችው ዩክሬን የነዳጅ የጋዝና የኃይል ተቋማት ላይ ላደረሰችው አልባ ያራ ጥቃት የበቀል ምላሽ ነው ብላለች የዩክሬን መከላከያ ከሩሲያ በኩል ከተወነጨፉ 82 ሚሳይሎች 18ቱን እንዲሁም 39 አልባ ጥያራዎችን አየር ላይ መጥቶ መጣሉን አስታውቋል በሩሲያ ብርቱ የአየር ጥቃት ግን ዩክሬን በኃይል ምንጫ ላይ ብርቱ ጉዳት መድረሱን አልሸሸገችም ጥቃቱ ሩሲያ ላለፉት ሁለት አመታት ዩክሬን ውስጥ ከሰነዘረችው የከፋው ነው ተብሏል ደቡብ ምዕራብ ፓኪስታን ውስጥ የኢዳል ፈጥር በዓልን ለማክበር ተራራማው ላስቤላ ውስጥ ወደሚገኘው የምነት ስፍራ መንገደኞችን አሳፍሮ ሲጓዝ የነበር አውቶቡስ ተገልብጦ ቢያንስ 17 ሰዎች ሞቱ። የተለያዩ የዜና ታሮች ትናንት ባሎሽታይን አውራጃ ውስጥ በኩል ለሌሊት በተከሰቱ አደጋ ከ41 እስከ 50 የሚደርሱ ምእመን የመቁሰል አደጋ መድረሱን ዘግቧል። አውቶቡሱ ከመገልበጡ በፊት ፍጥነቱን እንደጨመረና አሽከርካሪውም ለማጠም ሲሞክር ከቁጥጥር ውጭ እንደ ጣበት የአካባቢው ባለስልጣናት ተናግሯል አሽከርካሪው ከአውቶቡሱ ዘሎ በመውጣት ህይወቱን እንዳተረፈም ባለስልጣናቱ አክሏል ከቆሰሉት መካከል 15 ጽኑ አደጋ የደረሰባቸው ሲሆን ወደ አጎራባቹ የሲንዲ አውራጃ ካራቺ ውስጥ ወደሚገኝ ሐኪም ቤት መወሰዳቸውም ትግራይ ክልል ውስጥ በእስር የሚገኙ የቀድሞ መከላከያ አባላት ሞተዋል በሚል በመንግስት መርዶ ቢነገረን ወታደሮቹ ሞቷል ከተባለ በኋላ በቀይ መስቀል በኩል ቤተሰቦቻቸው ጋር በስልቅ መገናኛኝታቸውን የወታደሮቹ ቤተሰቦች ተናግሯል። የኦሮሞ ነጻነት ግንባር ኦነግ የፖለቲካ ኦፊሰር ፖለቲከኛ በቴዎርጌስ አስራአተ ተቀብር ዛሬ በትውልድ ስፍራቸው መቂ ከተማ መካነ ኢየሱስ ቤተ ክርስቲያን ውስጥ ተፈጸመ በግድያው ላይ ገለልተኛና የተሟላ ምርመራ በአፋጣኝ እንዲደረግ ዩናይትድ ስቴትስን ጨምሮ በርካቶች ጥሪያቸውን አስተጋብቷል ሩሲያ ከአየር ላይ በተሰነዘሩ መጠነ ሰፊ ጥቃቶች ከዩክሬን ዋና ከተማ ኬቭ አቅራቢያ የሚገኘውን ግዙፉን የኃይል ማመንጫ አወደመች በጥቃቱ በርካታ የዩክሬን ግዛቶች የኃይል መቋረጥ ተከስቶባቸል